ሰላም እንዴት ናችሁ? ዛሬ ማሳያችሁ በ11 ደቂቃው በ11 ደቂቃ ጋፕ የተለያዩ ብር የምንሰራበትን ነው ማሳያችሁ ማለት ነው። ለምሳሌ እንደ ክሪፕቶ ቢትኮይን እንዲሁም ሌሎች የአከፋፈል ዘዴዎች አሉ። በእነሱ ላይ እንዴት ማግኘት እንደምንችል ነው ማሳያችሁ ማለት ነው። በጣም ቀላል ነው፣ በጣም ሲምፕል ነው በቃ። ስለዚህ እሱን አንድ ባንድ አሳያችኋለሁ ማለት ነው። እንግዲህ የዌብሳይቱ ስም በነገራችን ላይ በስልክም መስራት ትችላላችሁ። እኔ ማሳያችሁ በፒሲ ነው ለዛሬ ማሳያችሁ ማለት ነው። እና ምንድነው የምናደርገው? በጣም ቀላል ነው። በየ11 ደቂቃው እየቆየን ማውጣት እንችላለን ወይም ዊዝድሮ ማድረግ እንችላለን ማለት ነው። የዌብሳይቱ ስም 11bit.co.in ይላል። አታች ዲስክሪፕሽን ስር አስቀምጥላችኋለሁ ማለት ነው። እሱን ቀጥታ ነክታችሁ ይሄንን እኔ ማሳያችሁ ነው። እዚህ ላይ የምታዩትን ኢንተርፌሱን ያመጣላችኋል ማለት ነው። ተመሳሳይ ነው። ሊንኩን አስቀምጥላችኋለሁ ማለት ነው። በዛ ሊንክ ትገቡና እንዴት እንደምትሰሩ አሳያችኋለሁ ማለት ነው። እንደዚህ ይመጣላችኋል። ስለዚህ እዚህ ላይ እንደምታዩት ሰሌክት ሞድ ይላል። ይሄንን ሰሌክት ማድረግ ስላላችሁ ማለት ኢንስታንት እና ባላንስ ማለት ባላንስ ካረጋችሁ እዚህ ላይ የሚሰጣችሁን ዊዝድሮው ስታረጉ የሚሰጣችሁን እንዲያሳያችሁ ነው። ኢንስታንት ከሆነ እዚህ ላይ ያሳያችሁን ብዬ ኢንስታንት ብዬ ላሳያችሁና እንግዲህ እንዴት እንደምንሰራ ነው አሁን እያሳየዋችሁ ያለሁት ማለት ነው። ኦኬ። ስለዚህ እዚህ ላይ ቹዝ ከረንሲ ይላል። እዚህ ላይ ከረንሲውን መምረጥ ትችላላችሁ ማለት ነው። በምንድን ነው ማውጣት የምትፈልጉት? የሰራችሁትን በምንድን ነው የምታወጡት? በቢትኮይን ነው? ኢትሬም ነው? ቴዘር ነው? ኤልቲ ኤልአይቲሲ ኮይን ነው? የተለያዩ የምናወጣባቸው እንትኖች አሉ። እዚህ ላይ እንደዚህ እያደረጋችሁ ማየት ትችላላችሁ ማለት ነው። ይኸው እንደዚህ ያደርጋችሁ እናንተ ደስ ባላችሁ በየትኛው ነው ማውጣት የምፈልገው የሚለውን እናንተ መምረጥ አለባችሁ፣ እዚህ ከተዘረዘሩት ውስጥ ማለት ነው። እኔ ለምሳሌ ይህንን ልምረጥለት። ኦኬ፣ ይህንን መረጥኩት ማለት ነው። እሺ፣ እዚህ ላይ እንደምታዩት ክሊያም ታይም እዚህ ላይ ሪዋርድ የሚል እንግዲህ ቦነስ ሊሰጣችሁ ይችላል። እስከ አብቱ 0.01 ይላል። ክሊያም የሚደረገው በ11 ሚኒት ጋፕ 11 ደቂቃ ተቆዩና ክሊም ማድረግ ትችላላችሁን በማሳያችሁ መሰረት ማለት ነው። እንደዚህ ታደርጉና ከታች ወረድ ብላችሁ እዚህ ላይ ካፕቻ አለች እንደምታዩት፣ እቺ ካፕቻዋን ትመርጣላችሁ ማለት ነው። የሚጠይቃችሁ ካፕቻ የተለያየ ነው። ለምሳሌ ወን የሚጠይቀኝ ካር ነው። የእናንተ ከዚህ ከተዘረዘሩት ውስጥ አንዱን ሊጠይቃችሁ ይችላል። ስለዚህ እናንተ የጠየቃችሁን ሰሌክት ብሎ የሆነ ነገር ይጠይቃችኋል ማለት ነው። ስለዚህ እኔ ለምሳሌ የጠየቀኝ ካር የሚለውን ነው ማለት ነው። ስለዚህ እችን ክሊክ አደርጋለሁ። ከዛም ቀጠል ኢንተሪየር ፎሴት ፔይ ኢሜል አድሬስ ይላል። በነገራችን ላይ ፎሴት ፔይ ኢሜል አድሬስ ሊኖራችሁ ይገባል። ፎሴት ፔይ ኢሜል አድሬስ ሊኖራችሁ ይገባል ማለት ነው። ስለዚህ ይሄ ፎሴት ፔይ ነው። ስለዚህ ክሊክ ታደርጉታላችሁ። አሁን ፎሴት ፔይ እንደዚህ ይመጣላችኋል ማለት ነው። ስትከፍቱት እንደዚህ ነው የሚመጣላችሁ፣ ፊሲት ፔ የሚለው ነው። ስለዚህ ለመጀመሪያ ጊዜ ከሆነ ሳይን አፕ ብላችሁ በኢሜል አድሬሳችሁ ትገባላችሁ። ከዛ ከዛሬ በፊት የዚህ አካውንት ፊሲት ፔ ካላችሁ ሳይን ኢን የሚለውን ትነኩታላችሁ ማለት ነው። ስለዚህ እኔ መጀመሪያ ይህንን ላሳያችሁ እና ኢሜሌን ላስገባ። እዚህ ላይ ኢሜሌን ላስገባ። እናንተ የዚህ ኢሜል ፊሲት ፔ የሚባል ኢሜል ስላለኝ የዛሬ በፊት ነው ሬጂስተር ስላደረኩኝ ይህንን እገባለሁ ማለት ነው። ኦኬ፣ እኔ ኢሜልን አስገብቻለሁ። እናንተ ኢሜላችሁን ታስገባላችሁ ማለት ነው። ከዛ ወረድ ትሉና ታች ፕሊዝ ክሊክ ቱ ዘ አንቲ ቦት ክሊክ ታች የእንትኖቹ አሉ እዚ ላይ ክሊክ የምታደርጓቸው ለምሳሌ ቢትኮይን፣ ኢትሬም። ስለዚህ እዚ ላይ ካፕቻ ስታደርጉ የትኛው መስላቸው ለምሳሌ እዚህ ላይ በቀይ ያለው ይሄ በቀይ ያሉት ቢትኮይን፣ ኢትሬም፣ ዲያጎ ኩዊንስ፣ ዳጎ ኮይን የሚል አለ። እነዚህ በእነዚህ ኦርደር መሰረት እዚህ ላይ ያሉትን መጀመሪያ አሁን የጠየቀን ቢትኮይን ነው። ቢትኮይን ክሊክ እናደርጋለን እዚህ ላይ እንደምታዩት ማለት ነው።
የእናንተ የተለያየ ነገር በየጊዜው የሚጠይቀው የተለያየ ነገር ይሄንን ላይጠይቃችሁ ይችላል። ስለዚህ ግን አካሄዱ እንደዚህ ነው። መጀመሪያ እዚህ ላይ ያለውን ክሊክ አድርጋላችሁ። ለምሳሌ ወንዝ ላይ ዶግ ኮይን የሚለውን መጀመሪያ ላይ አመጣው። ስለዚህ ይሄንን መንካት ያለብንም መጀመሪያ ያለው ቢትኮይን ነው። መጨረሻ እዚህ ላይ ታች ያለችው ማለት ነው። በዚህ በሰርክ ላይ ያለው ቢትኮይን የምትለዋን እቺን ክሊክ እናደርጋለን። እዛ በመቀጠል ኢትሪየም ነው። ኢትሪየም እቺን ክሊክ እናደርጋለን ማለት ነው። ከዛ ዶግ ኮይን የሚላለ ይሄንን እንደዚህ አድርገን ነካን ማለት ነው። እዛ 6 ሰከንድ ተጠብቁታላችሁ። ወታች በፕሊስ ዌት ሁሉ በሰከንድ ይጠብቃል። እዛ ጌት ሪዋርድ ይላል። ይሄው እንደዚህ ጌት ሪዋርድ ይላል። ስለዚህ ይሄንን ጌት ሪዋርድ የሚለውን እንነካለን። እዛ በፊት ግን ይሄንን ገብቼ ላሳያችሁና ይሄ ይሄንን ፎሴት ፔ የሚለውን ኢሜልን ላስገባና ኦኬ። ስለዚህ አሁን ገብቻለሁ እንደምታዩት። ከዚህ ውስጥ አሁን እኔ በየትኛው ነው እንዲገባልኝ ያደረኩት መሰላችሁ? እዚህ ከተዘረዘሩት ውስጥ ኢትሬም በሚለው ነው ያስገባው ማለት ነው። ኢትሬም ሳይል ቴዘር የሚላለ ቴዘር ይችን ነው የመረጥኩለት። እንደምታዩት ይችን በዚህኛው ነው የመረጥኩለት። ስለዚህ ቀጥታውን ሪዋርድ ስለው በዚህ ነው የሚያስገባልኝ ማለት ነው። እዚህ እንደምታዩት በዚህ ያስገባልኛል ማለት ነው። እናንተ ለምሳሌ ቢትኮይን ከመረጣችሁ ቢትኮይን ላይ ነው አድም ያደርግላችሁ ማለት ነው። ከዚህ ላይ መጀመሪያ አለ እንዳያችሁት ከዚህ ላይ ስትመርጡት እኔ አሁን ይሄንን የመረጥኩለት ከዚህም ያስገባልኝ። እንግዲህ ቅድም እንደነገርኳችሁ ሆሴት ፒ ላይ ነው የሚያስገባልኝ ያያችኋለሁ። ከዛ ቴዘር ላይ የሚለው ላይ ይሄንን የመረጥኩለት ማለት ነው። አሁን ሪዋርድ ማለት እችላለሁ ማለት ነው። ሪዋርድ ልበለውና ጌት ሪዋርድ የሚለውን ክሊክ ላድርገው። አሁን እዚህ ላይ እንደምታዩት 13614 ሳቶሺ ሰጥቶኛል ማለት ነው። 13614 ሳቶሺ ወዝ ሴንት ቱ ዩ ኦን ፎሴት ፔይ ዶት አይኦ ይላል ማለት ነው። በዚህ ተልኮልሃል እያለኝ ነው እዚህ በአረንጓዴው ማለት ነው። እንደምታዩት በዚህ ተልኮልኛል ማለት ነው። ይህንን ይመስላል አሰራሩ። እንደዚህ ነው። በዚህ መንገድ በየ11 ደቂቃው እየቆያችሁ 11 ደቂቃ ተቆዩና በዚህ መንገድ ማስገባት ትችላላችሁ ማለት ነው። አሁን እዚህ ጋር ሪፍሬሽ አድርገውና ይኸው አሁን እንዴት እንደጨመረው አያችሁት አይደለ? እዚህ ላይ እንዴት እንደጨመረው ቅድም አይታችሁታል። ስለዚህ በዚህ መንገድ እናንተ በፈለጋችሁት ብትፈልጉ ቢትኮይን ብትፈልጉ ኢትሪየም የተለያዩ እዚህ ውስጥ ስላሉ እዛም ስላሉ እዚህ ውስጥ አሁን 11 ደቂቃ ቆይቼ ደግሞ እንደገና ጌት ሪዋርድ አሁን ባሳየዋችሁ መንገድ ማውጣት ይችላለሁ ማለት ነው። በዚህ መንገድ በነገራችን ላይ ይሄ አሁን ቀጣይ ደግሞ ባለፈውም አሳየቻችኋለሁ ማስተር ካርድ እንዴት ማውጣት እንደምንችል በባንክ እንዴት ማውጣት እንደምንችል ለታች ከዚህ ዲስክሪፕሽን ስር ላይ አስቀምጥላችኋለሁ ለዚህ ላይ ማየት ትችላላችሁ። አሁንም በዚህ በቢትኮይን ወይም ደግሞ በሌሎች በክሪፕቶ ከረንሲዎች ማስተር ካርድ እንዴት ማውጣት እንደምንችል አሳያችኋለሁ ማለት ነው። አሁን ባሳያችሁ መንገድ መስራት ትችላላችሁ ማለት ነው። አሁን ትንሽ ቆይቼ ደግሞ በሌላ አከፋፈል ለምሳሌ ቅድም የትኛውን የመረጥኩት ቴዘር የሚለውን አሁን ሌላ ቀይሬ ደግሞ አሳያችኋለሁ ትንሽ ቆይቼ ማለት ነው። በእነዚህ እንዴት ማውጣት እንደምንችል አሳያችኋለሁ ማለት ነው። በዚህ መንገድ እንደዚህ እያደረጋችሁ ሞክሩት። በጣም አሪፍ ነው። በነፃ ነው የምታገኙት ማለት ነው። ሞክሩት። ቪዲዮ ከተመቻችሁ ከታች ቴንኪው የሚል የቴንኪው ሱፐር ቻት አለች፣ በእሷ ብታግዙ ደስ ይለኛል። ስለዚህ ኦኬ። ስለዚህ ሌላኛው ሊንክ የእናንተ ሊንክ ያስቀምጠላችኋል። ይህንን ሊንክ በተለያዩ ሶሻል ሚዲያዎች ላይ በመልቀቅ ይሄ ለምሳሌ የኔ ሊንክ ይሄ ነው ማለት ነው። በዚህ ነው እናንተ የምትገቡ። ታች ዲስክሪፕሽን ስር አስቀምጥላችኋለሁ ማለት ነው። በዚህ ትገባላችሁ። ይህንን አሁን ያሳየኋችሁን ኢንተርፌሱን በሙሉ ያመጣላችኋል ማለት ነው። ስለዚህ እናንተም በዚህ ከተመዘገባችሁ በኋላ እንደዛ ሊንክ ይሰጣችኋል። አሁን እዚህ ላይ
ይሄንን ማለት ነው። ይሄንን ሊንክ ኮፒ ታደርጉና በተለያዩ ሶሻል ሚዲያዎች ላይ በፈለጋችሁ ነገር ፕሮሞት በማድረግ 111% ሪፈራል ኮሚሽን ታገኛላችሁ ማለት ነው። በዚህ መንገድ የምታገኙበት ሜትር ነው ማለት ነው። አሁን ቅድም ጋሳይዋችሁ በተጨማሪ ማለት ነው። ስለዚህ አሁን ባሳይዋችሁ መንገድ መግባት ትችላላችሁ ማለት ነው። እንግዲህ ሊንኩን አታች ዲስክሪፕሽን ስራ አስቀምጥላችኋለሁ። በዚያ ገብታችሁ አሁን ባሳይዋችሁ መንገድ መስራት ትችላላችሁ። ያልገባችሁ ነገር ካለ የሌላም ቢሰራላችሁ ቪዲዮ ካለ ኮሜንት ላይ ጻፉልኝና እንወያይበታለን። ወዲያውኑ እኔ ምላሽ ሰጣችኋለሁ ማለት ነው። ስለዚህ አሁን ባሳይዋችሁ መንገድ ሊንኩን አታች አስቀምጥላችሁ በዚያ ገብታችሁ ቀጥታ አሁን ባሳይሁት መንገድ መስራት ትችላላችሁ ማለት ነው። ስለተከፈላችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቀጣይነትም እንደዚህ ኦንላይን ሜኪንግ ቪዲዮዎችን እሰራላችኋለሁ። እናንተ ሰብስክራይብ እና የደወል ምልክቱን በመንካት እኔ የምለቃችሁ ቪዲዮዎች እንደዚህ አዳዲስ ቪዲዮዎች ስለቅ ለእናንተ በኖቲፊኬሽን መልክ ያሳውቃችሁ ማለት ነው። የኖቲፊኬሽን ምልክቷን መንካት እንዳትረሱ ማለት ነው። ስለተከታተላችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።